ሰላም የዩቲዩብ ተከታታዮች ዛሬ አዲስ ቪዲዮ ይዤላችሁ ቀርቤያለሁ። ዛሬ የምናየው እንግዲህ ስለ አዶቤ ፕሪሚየር ፕሮ ነው። ፕሪሚየር ፕሮ ላይ አብዛኞቻችን እንዴት ቪዲዮ ላይ ያስገባነው ቪዲዮ እንዴት ሰርክል አድርገን መቁረጥ እንደምንችል ነው የምናየው። ይሄ የብዙዎቻችሁ ጥያቄ ነውና እስኪ እናየዋለን ይሄን ዛሬ ማለት ነው። መጀመሪያ እዚህ ጋር የሆነ ቪዲዮን አስገብቻለሁ። ክሊክ አድርጌ ይኸው ሳረገው መጀመሪያ ይሄ ሞሽን ምናምን የሚለው የራሱ ኢፌክት ኮንትሮል አለና እሱ ላይ የሚያመጣላችሁ ሜሴጅ አለ። ኢፌክት ኮንትሮል አለ። እሱን ከገባ በኋላ እቺ ኦፓሲቲ የምትላለች ኦፓሲቲ ትንገባና ሰርክል ምልክት አለች። እሷን ክሊክ ብቻ ነው የምናደርገው ቪዲዮአችን ላይ ማለት ነው። ልክ እንደዚህ ክሊክ ብቻ ሳደርግባት እንደዚህ ክብ ሰርክል ያገኛል። ግን ይሄ አጀስቴብል አይደለም ማለት ራሳችን በእጃችን እንደዚህ በሃንድ ቱልስ ነገር ያደረግን የሆነ ቦታ ላይ ስንመርጠው ከዛ በኋላ እቺ በአራቱ ማዕዘን ያለች እሷን ከፍ ዝቅ በማድረግ ነው ሼፑ የምናስተካክለው። ይህ አብዛኛው ጊዜ ተመራጭ አይደለም። ምክንያቱም ሼፑ ክብነቱን በደንብ ይዟል አለዘ የሚለው ማወቅ አንችልም። ሌላኛውና ምርጡ አማራጭ ግን እዚህ ኢፌክት ውስጥ እንገባና ሰርክል ብለን እንጽፍለታለን ኢፌክት ውስጥ ማለት ነው። እሷን ሰርክል አግኝተን ቀጥታ ቪዲዮአችን ላይ ድሮፕ እናደርጋለን። ያኔ እንደዚህ አይነት ምልክት ይመጣል። ይሄ ነጭ አድርጎት ደፍኖት ማለት ነው፣ ግን ክብ ነው። ቪዲዮአችን ግን አላወጣልንም። ከዛ እዚህ ኢፌክት ውስጥ እንገባና ሰርክል የምትለው ኢፌክት ውስጥ ገብተን እዛ ከገባን በኋላ ቀጥታ የምንገባው እዚህ እንትኑ አለ እና ይሄ ብሌንዲንግ ሞድ የሚለው ስቴንስል አልፋ እናደርገዋለን። እቺ ብሌንዲንግ ሞድ ያያችሁት ነው። ስቴንስል አልፋ አደርጋለሁ። ከዛ ራዲየሱን እንደዚህ ማሳደግ ይችላል። ይሄው ሻርፕ የሆነ ክብ ነው ያገኘሁት ማለት ነው። ከዛ ፖዚሽኑን ወደ ግራ፣ ወደ ቀኝ፣ ወደ ላይ፣ ወደ ታች እንደፈለጋችሁ የፈለጋችሁት ቦታ ላይ ክብን ሰርታችሁ መጠቀም ትችላላችሁ ማለት ነው። ይሄው ሻርፕ ነው በቃ ክቤ በአራቱ ማዕዘን ያለው ክብ ቅርጹ ዘሴም ነው ማለት ነው። የቅድሙ ግን በኦፓሲቲ ያሳየኋችሁ ራሳችሁ ናችሁ በእጃችሁ አጅስት የምታደርጉት እና ይሄ በጣም የተሻለ መንገድ ነው። ቪዲዮዎቹን ሰርክል ለመቁረጥ ምናምን እንደዚህ አይነት እንትኖችን ለመጠቀም ከፈለጋችሁ ምርጥ ነው። ይሄው ፊዘሩንም እንደዚህ እያጠፋችሁ እያደበዛችሁ የተሻለ ነገር መፍጠር ትችላላችሁ። እና ይህ ቪዲዮ እንግዲህ ያው ሰርክል መቁረጥ እንዴት እንችላለን ለሚለው ጥያቄ የተሰራ ቪዲዮ ነው። እንግዲህ ይህን ቪዲዮ እንደምትወዱት እርግጠኛ ነኝ። እንግዲህ ይህን ቪዲዮ ከወደዳችሁት እንግዲህ ያው ላይክ፣ ሼር፣ ሰብስክራይብ አድርጋችሁ ላልደረሳችሁ ሰዎች እንዲደርስ አድርገው የተለያዩ ቪዲዮዎች ትምህርት ነክ የሆኑ ነገሮችን ቲቶሮችን አፖችን አብረን እናያለን። እንግዲህ ያው ሰብስክራይብ በማድረግ ቤተሰብ እንድንሆን ነው የምጠይቃችሁ። አመሰግናለሁ።